ሰላም ጤና ይስጥልኝ። እንዴት ናችሁ ውድ የዩቲዩብ ተከታታዮቼ? ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ የመጣሁትኝ ጎመን በካሮት እንዴት እንደማዘጋጅ ላሳያችሁ ነው። ጎመን በዚህ መልክ በቀጫጭን አርገን ከትፈን አጥበን ከትፈን እናዘጋጃለን። ካሮት በመፈቅፈቂያም ማድረግ ትችላላችሁ። እንደዚህ በቀጫጭን ከትፌ አዘጋጅቻለሁኝ። ቃሪያ ለማጣፈጥ ያህል እንደዚህ በቀጫጭን ከትፋችሁ ታዘጋጃላችሁ። ነጭ ሽንኩርት እና አንድ ተለቅ ያለ ቲማቲም በዚህ መልክ ቆርጬ አዘጋጅቻለሁ። እዚህ ጋራ ነጭ ሽንኩርትና ዘይት፣ ትንሽ ኦሊቭ ኦይል አድርጌያለሁ። የሚያስፈልገንን ያህል ኦሊቭ ኦይል ከጨመረን በኋላ ነጭ ሽንኩርቱን ኦሊቭ ኦይል ጋር በደንብ አድርገን እንጠብሳለን ማለት ነው። እንዲታያችሁ ትንሽ ቀረብ ላርግላችሁ። እንግዲህ ኤዲቲንግ ቀረጻ ራሳችን ስለምናደርግ ትንሽ ያስቸግራል። ሆፕፉሊ ይታያችኋል ብዬ ተስፋ አረጋለሁ። ነጭ ሽንኩርትና ኦሊቭ ኦይሉን ነጭ ሽንኩርቱን በኦሊቭ ኦይል እንደዚህ ትንሽ ጠበስ ካረግን በኋላ ቲማቲም እንጨምራለን። ቅድም እንዳሳየዋቸው አንድ ተለቅ ያለ ቲማቲም በዚህ መልክ ቆርጫለሁ እንዲታያችሁ። ቲማቲሙን እንደዚህ ከጨመራችሁ በኋላ አብራችሁ ከነጭ ሽንኩርትና ከዘይቱ ጋር ትጠብሱታላችሁ። ይህንን ለትንሽ ደቂቃ ከጠበሳችሁት በኋላ የተከተፈ ካሮቱን ወይም የደቀቀ ካሮቱን እንጨምራለን። ካሮቱ ከለሩ እና የጎመን ከለሩ በስሎ ስታዩት በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። እኔ ካሮት በጣም እወዳለሁ። ብዙ ነገር ላይ ካሮት እጨምራለሁ። በጥቅል ጎመን ሰራዋለሁ። በጥቅል ጎመን ሰርቼ አሳያችኋለሁ ወደፊት። በጥቅል ጎመን ሰራዋለሁ፣ እንደዚህ ከጎመን ጋር ሰራዋለሁ። ድሮኛ የለመድ ነው ካሮት በድንች ምናምን ነው። እኔ ግን ከብዙ ከተለያየ ነገሮች ጋር እየጨመርኩኝ ለመስራት እሞክራለሁ። ጎመኔን እንደዚህ በቀጫጭኑ ከትፌ አዘጋጅቻለሁ። በጣም አላደቀውም። እንደዚህ እንደ ዝልዝል አይነት ነገር አድርጌ ነው የከተፍኩትኝ። በድሮ ጊዜ አያቴ ነገረችኝ አንድ አባባል ነበረ። የጎመን ቅርድድሽንና የጥጥ ፈትልሽን ለባልሽ አታሳይ ይባላል። የድሮ አባባል ነው። የሰማችሁ ሰዎች ለምን እንደዛ እንደተባለ ኮሜንት ላይ ጻፉልኝ። ይህን ቪዲዮ እንደጨረስኩኝ ለምን እንደዛ እንደተባለ የድሮ አያቶቻችን የጎመን ቅርድድሽንና የጥጥ ፈትልሽን ለባልሽ አታሳይ ለምን እንዳሉ ነግራችኋለሁ፣ መጨረሻ ቪዲዮ ላይ ማለት ነው። እስከ መጨረሻ አብራችሁኝ ቆዩ። በጣም ተወዱታላችሁ እርግጠኛ ነኝ። የሚጣፍጥ ጎመን በካሮት ነው የማዘጋጅላችሁ። እዚህ ጋር እንደምታዩት ቲማቲሙና ነጭ ሽንኩርቱ እየበሰለ ነው። እሳቴን ሀይ ስላረኩትኝ ቬጅተብል ብዙን ያላበስልም፣ ብዙ ሰዓት አላቆይም እሳት ላይ። ለአፋችን ቀለል በሚል መልክ ነው የማዘጋጀው። ብዙ እስኪበስል ድረስ አልቆይም። አሁን ካሮቱን እንደዚህ አድርጌ አድቄ ያዘጋጀሁትን ካሮት እጨምርበታለሁ። ትወዱታላችሁ። በጣም ከለርፉል ነው። በጣም ደስ ይላል። ለጤናችንም ቢሆን በጣም ትወዱታላችሁ። ይህንን ከኦሊቭ ኦይል ከቲማቲም ከነጭ ሽንኩርት ጋር በደንብ አድርጋችሁ ታዋህዱታላችሁ። ትንሽ ሰዓት ጠበስ ታረጉታላችሁ። ስታዩት ዘይት ያነሰው ከመሰላችሁ ትንሽ ኦሊቭ ኦይል መጨመር ትችላላችሁ። በዚህ አጋጣሚ ልንገራችሁ፣ ቅድም ስለነገርኳችሁ ስለ አያቶቻችን ስለሚሉት እናቴ ትልቅ ሴት አይደለችም። 12ኛ ክፍል ሆና ነው የወለደችኝ እና በጣም ትልቅ ሴት አይደለችም። ግን አያቴ ብዙ ጊዜ ስታወራ ሰማለሁ። እና የጎመን ቅርድድሽንና የጥጥ ፈትልሽን ለባልሽ አታሳይ የተባለበት ሪዝኑ ጎመናችንን ልጠን ስናዘጋጀው እንደዚህ እያንዳንዱን ነገር ለመክተፍ ሬዲ ስናደርገው ወንፊት ላይ ስታስቀምጡት በጣም ብዙ ነው። ከትፋችሁ ደግሞ ስትሰሩት በጣም ትንሽ ነው የሚሆነው። እና የድሮ አባቶች
ያንን ሁሉ ኮሜንት ስትቀረጅ ጂ አይቼ ሲሰራ እንዴት እንደዚህ ትንሽ ሆነ እና ለማን ሰጣሽ ነው ለማላ አብልታሽ ነው ለማለት ያህል ነው። ጥጥም ደግሞ የጥጥም ፍሬ ስታወጡት ከውስጡ እና ወንፊት ላይ ስታስቀምጡት በጣም ቁልል ብሎ ብዙ ነው የሚመስለው። ነገር ግን ለጋቢ ወይም ለቀሚስ ለመስራት ስታዘጋጁት ወይም ስትፈትሉት በጣም ትንሽ ነው የሚሆነው። ስለዚህ ለዛ ነው አያቶቻችን የጎመን ቀርድልሽንና የጥጥ ፈትልሽን ለባልሽ አታሳይ የተባለበት ሪዝኑ ማለት ነው። አሁን የካሮቴ ትንሽ ጠበስ ብሏል ከሽንኩርትና ከቲማቲሙ ጋራ። ከለሩ ደስ ይላል፣ ሽታው ደስ ይላል። እንደዚህ በሰል ካረጋችሁት በኋላ አጥቤ ከትፍ ያዘጋጀሁትን ጎመን እጨምርበታለሁ። ከዛ የሚያስፈልጉትን ነገሮች ጨማምሬ ማብሰለሁ። ብዙ ጊዜ የሚፈጅ ነገር አልሰራም። እንዳልኳችሁ እኔ ልጆች እናት ነኝ፣ ፉል ታይም ሰራተኛ ነኝ። ጊዜም የለኝም ኪችን ውስጥ ቆሜ ረጅም ጊዜ የሚፈጅ ነገር መስራት። በጣም ስራ የሚያቀልልኝንና ቶሎ የሚበስልኝን ነገር ነው ብዙ ጊዜ የማዘጋጀው። ግን በጣም ብዙ ቪጅቴብል እጠቀማለሁኝ ከስጋ ከሌላ ነገሮች ማለት ነው። ብዙ ቪጅቴብል እጠቀማለሁኝ። ይሄን ደግሞ እጅግ ትወዱታላችሁ። ጎመኑና የካሮቱ ከለር አንድ ላይ ሲቀላቀል በጣም ነው የሚያምረው። ላይ ስትበሉት ደግሞ ትወዱታላችሁ። ሞክሩትና ኮሜንት ላይ ጻፉልኝ። ሰርተነው ሞክረነው ወደነዋል የሚለውን ኮሜንት ላይ አስቀምጡና አስቀምጡልኝ፣ ሰርታችሁ የቀመሳችሁት ማለት ነው። በጣም ይጣፍጣል። ትወዱታላችሁ ብዬ ተስፋ አረጋለሁኝ። በዛ ላይ ደግሞ ለጤና በጣም ቆንጆ ነው። አሁን እዚህ ጋር እንደዚህ ከትፌ ያዘጋጀሁትን ጎመን እጨምራለሁ ማለት ነው። አጥቤ ከትፌን ያዘጋጀሁትን ስራ ለማቅለል ያህል እንደነገርኳችሁ፣ እኔ ስራ ቀለል የሚያደርግልኝን ነገር ነው የምሰራው በጣም ቢዚ ስለሆንኩ ማለት ነው። እና ይሄ ጎመን እና ካሮቹን ከተለያየ ዲሾች ጋር ማቅረብ ትችላላችሁ። በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። ላይን ያላማረ ይባላል ብዙ ጊዜ እና ላይናችን እንደዚህ ከለርፉል የሆነ ለጤናችንም ደግሞ የሚስማማ ነገር አዘጋጅተን ብንበላ ለጤናችን ጥሩ ነው። በዛ ላይ ደግሞ ጊዜያችንን አይፈጅብንም። እንደምታዩት ጎመኑ ሙሉ ሆኗል። ቅድም ያልኳችሁ ተረት ለዚህ ነው። የጎመን ቅርድልሽን እና የጥጥ ፈትልሽን አሁን ሲበስል ታዩታላችሁ እንዴት ትንሽ እንደሚሆን። እንደዚህ ይሄንን በዚህ መልክ አዘጋጅተን ከላዩ ላይ ትንሽ የኦሊቭ ኦይል አረግበታለሁ። ትንሽ ብዙም አይደለም። ከዛ በኋላ ጨው ትንሽ እየጨምራለሁ። ብዙም ጨው አልጠቀምም፣ ግን አትክልትም ስለሆነ። እንደገና ደግሞ እዚህ ጋራ የታኮ ሲዝን አለ። የታኮ ሲዝን በጣም ፔስቱን ስለምወደው ባለፈው በሰራሁት ቪዲዮ ላይ አይታችሁታል። ብዙ ነገር ላይ ነው የምጨምረው። ሰው የታኮ ሲዝን እንደዚህ እናደርግና ለተወሰነ ደቂቃ አንከር ነው አለ። ከዛ በስሎ ተመልሰን አሳያችኋለሁኝ። ከኔ ጋር ቆዩ። ብዙዋን እናበስለውም ትንሽ ገልበጥ ገልበጥ አድርጌ አሳያችኋለሁ ማለት ነው። ብዙ ጊዜ ምግብ ኩክ ሳረግ እንደዚህ እንትን እጠቀማለሁ። ይሄንን ታውቁት ከሆነ አላውቅም። እዛ ጋራ ቆይ እስቲ ለማሳየት ሞክራለሁ። አይ ቲንክ አይገባልኝ መሰለኝ። ለማሳየት ሞክራለሁ። ትንሽ በሰል ይበልና አሳያችኋለሁ። ከኔ ጋር ቆዩ። መልካም ቆይታ።
እንደምታዩት በእንፋሎቱ እንዳያርብን እንዲሁም ደግሞ ካሮትና ጎመኑን እንቀላቅለዋለን ማለት ነው። ያው እንደምታዩት ካሮትና ጎመኑ ሲቀላቀል ከለሩ እንዴት እንደሚያምር ከመብላታችን በፊት አይናችን ነው ስናየው ስንወደው ነው ልንበላው የምንችለው። እና ብዙ ጊዜ የምንሰራውን ምግብ በንጽህና ጤናማ በሆነ መልኩ ማዘጋጀት አለብን። ስፔሻሊ ለልጆችም ለእኛም በጣም ቢዚ ስለሆንኩኝ ቀለል ያለ ብዙ እንደዚህ ኪችን ውስጥ ብዙ ጊዜን የማያጠፋብኝ ነገር ነው የሚጠቀመው። እና እንደምታዩት ከረሩ ደስ ይላል። በሰል እናደርገዋለን እያገላበጠ አብራችሁን ቆዩ። የነጭ ሽንኩርቱ ሽታ፣ ጎመኑ፣ ካሮቱ በጣም ደስ ይላል። ቅድም ያያችሁት ብረት ድስት ሙሉ የነበረው ጎመን እንደምታዩት ሲበስል ሙሽሽ ብሎ ትንሽ ነው የሚሆነው። እንደምታዩት ከለሩ ይኸውት እንዴት እንደሚያምር ሁለት አይነት ከለር ደስ ይላል በጣም። ስትበሉት ደግሞ በጣም ይጣፍጣል። ያሚ ያሚ። እንደዚህ እያደረግን እየከደንን እያማሰልን ትንሽ በሰል እናደርገዋለን። እዚህ ላይ ከፈለጋችሁ ድንች በቀጫጭን እንደ ቃሪያውን እንደከተፍኩት በዚህ ሳይዝ ድንች ቆራርጣችሁ መጨመር ትችላላችሁ። እንደዚሁም ጎመንና ካሮቱንም ብቻ መጠቀም ትችላላችሁ። ካሮቱ ራሱ የተለየ ቴስት ነው የሚሰጠው። ለአይን ደግሞ ስታዩ ሁለት የተለያየ ከለር። ጎመኑን ብቻውን ከምትሰሩት እንደዚህ አድርጋችሁ ብትሰሩት በጣም ደስ ይላል። እየበሰለ ነው። ብዙ ጊዜ አይፈጅም። ቀለል ያለ ጤነኛ የሆነ ምግብ ከተለያየ ዲሽ ጋር ማቅረብ ትችላላችሁ። ከምስር ወጥ ጋር፣ ከአልጫ ወጥ ጋር፣ ከስጋ ጋር ማቅረብ ትችላላችሁ። ከራይስ ጋር ይበላል። ከብዙ ነገር ጋር መብላት ትችላላችሁ። ትወዱታላችሁ ብዬ ተስፋ አረጋለሁ። በጣም ነው የሚጣፍጠው። በጣም ቀላል ነው።
ብዙ ሰዓት አይፈጅም። አጣጥቦ ከታጥፎ አዘጋጅቶ በዚህ መልክ መስራት ትችላላችሁ። ብዙ ሰዓት እንዳይፈጅ ስትሉት ብዙ ማብሰል የለባችሁም። ራሱ ግሪንነቱ መቀየርም የለበትም። ለአፋችንና ለሆዳችን በማይከብድ መልኩ ነው ማዘጋጀት ያለብን። እንደምታዩት በጣም ይጣፍጣል፣ በጣም ያምራል። ስትቀምሱት ደግሞ በጣም ይጣፍጣል። ትወዱታላችሁ ብዬ ተስፋ አረጋለሁ። ከዚህ በኋላ የተለያዩ የምግብ ቪዲዮዎችን እሰራላችኋለሁ። ያላችሁን አስተያየት ኮሜንት ላይ ያስቀምጡልኝ፣ እንዳስተካክል፣ መጨመር ያለብኝ መቀነስ ያለብኝ ነገር ካለ ሀሳባችሁን አስቀምጡልኝ ኮሜንት ላይ። ራሴ ነኝ የምቀርጸው፣ ማንም የሚቀርጽልኝ የለም፣ ኤዲትም የሚያደርግልኝ የለም። በተሻለ መጠን ቀለል አድርጌ ለመስራት ነው የሞከርኩት። አይ ነው ካሜራ ላይቱ ሹቲንጉን አስተካክለን ብንሰራው ጥሩ ነው፣ ግን እንዳልኳችሁ ራሴ ነኝ የምቀርጸው፣ ራሴ ነኝ ኤዲት የማደርገው። በተቻለ መጠን አንዳንዴ ኤዲትም ሳላረግ ዝም ብዬ አስቀምጣለሁ ቪዲዮ። ያንን ተረድታችሁ ስህተቴን እንደ ትልቅ ስህተት ሳታዩ ታበረታትኛላችሁ ብዬ ተስፋ አረጋለሁ። ምንም በሌለበት የሙከራ ስራ ስለሆነ ማለት ነው። እንደገና ደግሞ ለራሴ ለቤት የማዘጋጀውን ነገር እናንተም በዚህ መልክ ብታዘጋጁት ጥሩ ነው ብዬ የምለውን ነው ሼር ማረጋችሁ። እኔ ፐርፌክት አይደለሁም፣ ያው ሁሉም ሰው ሲሰራ ይሳሳታል። የተሳሳትኩት ነገር ካለ ኪዱ ይሄን ብታስተካክሊ ጥሩ ነው፣ እንደዚህ ብትጨምሪ ጥሩ ነው፣ እንደዚህ ብታረጊ ጥሩ ነው የምትሉትን ኮሜንት ላይ አስቀምጡልኝ። ከዚህ በፊት በሰራቸው ቪዲዮዎች ጥሩ ጥሩ ኮሜንት ሰጥታችሁኛል። እሱም ነው አበረታቶኝ ዛሬ ሞር የተሻለ ነገር እንድሰራ የጋበዘኝ። ስለምትሰጡኝ መልካም ሀሳብ ምትደግፉኝ በጣም ነው የማመሰግነው። በጣም እግዚአብሔር ያክብርልኝ። የሚሰራ ሰው ደግሞ ይሳሳታል። የተሳሳትኩት ነገር ካለ እንዳስተካክል ብትነግሩኝ አስተካክላለሁ ማለት ነው። ለሚቀጥለው ቪዲዮ ላይ አስተካክዬ የጎደለውን በተቻለኝ አቅም ሞልቼ ለመምጣት እሞክራለሁ ማለት ነው። ሰው በዚህ መልክ እንደዚህ አዘጋጅቻለሁ። ጎመን በካሮት፣ ቲማቲም፣ ነጭ ሽንኩርት እና ኦሊቭ ኦይል የተጠቀምኩት፣ ሌላ ብዙ የተጠቀምኩት ነገር የለም። እንደምታዩት እየበሰለ ነው። ሙክክ እነዚህ ቪጅቴብሎች ብዙ ጊዜ ሙክክ ብለው መብሰል የለባቸውም። በቃ መልካቸው እስኪጠፋ፣ ውስጣቸው ያለው ንጥረ ነገር እስኪጠፋ ድረስ ማብሰል የለብንም። ግን ለሆዳችን በሚመች መልኩና ስንበላው ደግሞ ቀለል በሚል መልኩ ጠበስ ጠበስ ማድረግ ነው። ብዙ ጊዜ ቪጅቴብል በጣም ብስል ብሎ በጣም መብሰል የለበትም። እንደምታዩት የበሰል እያለ ነው። ትንሽ ጠረስ ጠረስ አረገው እና ቃሪያ ጨምሬ ከለሩ እንዴት ደስ እንደሚል ሽታው። ስትቀምሱት ደግሞ እንደምትወዱት ተስፋ አለኝ። ትንሽ ከደን ላድርገው እና በእንፋሎት እንዲበስል አሁን በስሏል።
ስቴክ ሲዝን ትንሽ ጨምርበታለሁ። ጎመኑን በምትፈልጉት መክተፍ ትችላላችሁ። ደቀቅ አድርጋችሁ መክተፍ ትችላላችሁ። ከዚህ በፊት እንዳሳያችሁም ቀጠን ቀጠን አድርጋችሁ እንደ መዘልዘል አይነት ነገር ነው እኔ ያደረኩት። እንደዛ ማድረግ ትችላላችሁ። በስሏል። አሁን ቃሪያ ጨምርና በስሏል። ከላይ ቃሪያውን ጨምራለሁ። እዚህ ጋር አቀጠን በቀጫጭን የከተፍኩት ቃሪያ አለ፣ እሱ ጨምራለሁ። ሽታው እንዴት ደስ እንደሚል አጠይቁኝ። ካሮት ለጎመን በዚህ መልክ አዘጋጅታችሁ ከተለያየ ምግቦች ጋር ማቅረብ ትችላላችሁ። ከምስር ከሽሮ ጋር ከተለያየ ምግብ ጋር ማቅረብ ትችላላችሁ። በጣም ነው የሚያምረው። ላሳያችሁ፣ ወደ ላይ ከፍ አድርጌ እንዴት እንደሚያምር ተመልከቱ። እንዴት እንደሚያምር ከለሩ ራሱ። ሳህን ላይ አውጥቼ ደግሞ አሳያችኋለሁ። የቃሪያ ፌስ ትንሽ አብሮ ቢታሽር ይሄን እንደዚህ ሽት አድርጋችሁ በስሏል። እሳታችን እናጠፋለን። ከዛ የምናቀርብበትን ሳህን እናዘጋጃለን። በዚህ መልክ እዚህ ላይ አድርጌ ያሳያችኋለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። በጣም የሚጣፍጥ በጣም ከለርፉል የሆነ ቃሪያ ከጨመራችሁ በኋላ ብዙ ሰዓት እሳት ላይ መቆየት የለበትም። ቃሪያ ጣዕሙ ብቻ ትንሽ አብሮ እንዲቆይ ያህል ነው። በዚህ መልክ አዘጋጅታችሁ መመገብ ትችላላችሁ። እንዴት እንደሚያምር እዩት። ሁለት ከለር ነው፣ ያ የካሮትና የጎመኑ። በጣም ደስ ይላል፣ በጣም ይጣፍጣል። ሰርታችሁ ሞክሩት። ከኔ ጋራ ስለነበራችሁ ቆይታ በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ። ባይ